ሰላም ሰላም፣ ውድ የቻናችን ተከታታዮች ሰላም እንደምናችሁ። ሰላም ብለናል አለን አለን አለን። ዛሬም እንግዲህ ይዘንላችሁ የቀረብንላችሁ መረጃ ከአራት ቀን በፊት እንዳቀረብንላችሁ ከዚህ ቀደም በቅርብ ለወጣው የንግድ ቤቶችና የመኖሪያ ቤቶች ጨረታ በተመለከተ የአዲስ አበባ ከተማ አስተዳደር ያወጣውን ማስታወቂያ ነው ዛሬም ይዘንላችሁ የቀረብነው። ቀጣዩን ክፍል እናቀርባለን ባልነው መሰረት የተቀሩት ሳይቶች ላይ የተገለጸው መግለጫ ይዘንላችሁ ቀርበናል። ይህንንም እንድትከታተሉን እንጋብዛለን። ነገር ግን ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ እንድታደርጉ ጥሪ እናቀርባለን። እንዲሁም ይሄ መረጃ ለሌሎች ሰዎች እንዲደርስ ላይክ እና ሼር በማድረግ እንድትሳተፉ እየጠየቅን አሁን ቀጥታ ወደሚቀጥለው መረጃ ለመሄድ ወደሚቀጥለው መረጃ እንሄዳለን። እስከ መጨረሻ ድረስ ይከታተሉ። እንደምትመለከቱት ነው ይህ ማስታወቂያ የወጣው ዛሬ ግንቦት 7 2016 ዓመተ ምህረት ነው። እናም እንደሚከተለው እናቀርብላችኋለን። ማስታወቂያ ይላል፣ በአዲስ አበባ ከተማ አስተዳደር የዲዛይን እና ግንባታ ስራዎች ቢሮ በተለያዩ ክፍለ ከተሞች ያስገነባቸውን የጋራ መኖሪያ ቤትና የንግድ ቤቶችን በጨረታ አወዳድሮ ለመሸጥ ባወጣው የጨረታ ማስታወቂያ ከዚህ በታች የዘረዘሩት ሳይቶች ተወዳድራችሁ የተሸነፋችሁ ተጫራቾች ይላል። አዎ እዚህ ጋርም እንደባለፈው እናስተውል፣ የተሸነፋችሁ ነው የሚለው ወይንም ጨረታው ያልተሳካላችሁ ተጫራቾችን በተመለከተ ነው ይሄ ማስታወቂያ የወጣው። ስለዚህም ቀጥሎ ባሉት ሳይቶች የተሸነፋችሁ ይላል። የትኛው ሳይቶች ናቸው? አንደኛው አራብሳ ጃርሶ ሳይት፣ ሁለተኛ ሰፈረ ማርያም ሳይት፣ ሶስተኛ ቤተል ሳይት፣ አራተኛ ገላንጉራ ሳይት፣ አምስተኛ ጉራራ ብሎክ 6 7 18 እና ጉራራ ብሎክ አንድ ያልተላኩ ቀሪ ሲፒኦች። እነዚህ ሳይቶችን ነው አምስት ሳይቶችን ነው ዛሬ ይዘንላችሁ የቀረበው ማስታወቂያው። በእነዚህ አምስት ሳይቶች ምን ይላል? በኢትዮጵያ ንግድ ባንክ በተለያዩ ቅርንጫፎች በሂሳብ ቁጥራችሁ ተቀንሶ ያሰራችሁት ሲፒዮ ተመላሽ የሚደረገው በባንክ በኩል ሲሆን ወደ ሂሳባችሁ የተዘዋወረ ወይም ትራንስፈር የተደረገ መሆኑን እናሳውቃለን። ከኢትዮጵያ ንግድ ባንክ ውጭ ባሉ በተለያዩ ባንኮች ሲፒዮ ያሰራችሁ 11ኛ ፎቅ ፋይናንስ ዳይሬክቶሬት ስራ ክፍል ኦሪጂናል መታወቂያ እና ኮፒ በመያዝ በአካል በመገናኘት እንድትወስዱ። ሌላው በካሽ ሲፒኦ ያሰራችሁ 11ኛ ፎቅ ፋይናንስ እና ዳይሬክቶሬት ቢሮ ስራ ክፍል ሲፒኦን ጉራጭ ኦሪጂናል መታወቂያ እና ኮፒ በመያዝ በአካል በመገኘት እንድትወስዱ። ከላይ የተጠቀሱት ሳይቶች ተወዳዳችሁ ያስያዛችሁትን ሲፒኦ ስምና ሂሳብ ቁጥር የሌለበትና ስሙና ሂሳብ ቁጥሩ የጠፋ ወይም የማይነበብ ከሆነ ተመላሽ የምናደርገው የሲፒኦ ጉራጅ እና መታወቂያ ኦሪጂናል እና ኮፒውን ይዛችሁ ስትቀርቡ መሆኑን በጥብቅ እናሳስባለን ይላል። እቺ የመጨረሻው ነጥብ ምንድናት? ያው መጀመሪያ ሲዘጋጅ ሲፒዮ አንዳንድ ጊዜ ታይፕ ሲደረግ ስሙም ቁጥሩም በትክክል ያጻፈ ወይም የጠፋ ከሆነ እዛ ቆርጣችሁ የምታስገቡት አለ ለጨረታ ለመሳተፍ። ነገር ግን ደግሞ የእናንተ ድርሻ አይኖች ጉራጇን እርሷን ነው እሷን ከመታወቂያ ጋር ይዛችሁ እንድትቀርቡ ነው የሚለው። ቀሪዎቹ ሁሉንም ሳይቶች ከእረቡ ከግንቦት ሰባት በኋላ በተከታታይ እናሳውቃለን ይላል። ያው እንግዲህ ከዛሬ በኋላ ማለት ነው። ይህንንም እንደዚሁ እየተከታተልን ለእናንተ እናቀርባለን። ስለዚህ በጨረታው እንግዲህ ያልተሳተፋችሁ ይቅርታ፣ ተሳተፋችሁ እና ያልተሳካላችሁ በዚህ መልኩ በቀረበው መረጃ መሰረት እነዚህ አምስት ሳይቶች አራብሳ ጀርሶ ሳይት፣ ሰፈረ ሰላም ሳይት፣ ቤተል ሳይት፣ ገላን ጉራ ሳይት፣ ፈረንሳይ ጉራራ ብሎክ 6 7 18 እና ጉራራ ብሎክ አንድ፣ እነዚህ ሳይቶች በአጠቃላይ በተጠቀሰው መሰረት እያንዳንዳችሁ በሚመለከታችሁ ተገኝታችሁ የሰጣችሁት ገንዘብ ተመላሽ እንድታደርጉ ማስታወቂያ ወጥቶላችኋል። ስለዚህም የዛሬው መረጃ ይሄ ነው። አሁንም በመጨረሻ ቻናላችንን ሰብስክራይብ ያደረጋችሁ ሰብስክራይብ እንድታደርጉ ጥሪ እናቀርባለን። የሚሸጡ ኮንዶሚኒየሞችን በተከታታይ ይዘን እንቀርባለን ሁል ጊዜ። እንዲሁም ተያያዥ የሪል ስቴት እና ግንባታ ነክ ቤቶች መረጃንም ይዘን እንቀርባለን። ይህንን ቪዲዮ ላይክ አድርጉ፣ ለሚመለከተው እንዲደርስ ሼር እንድታደርጉ በመጋበዝ የዛሬውን ዝግጅት በዚሁ እናጠናቅቃለን። እስከሚቀጥለው ድረስ እናመሰግናለን።